አርዕስተ ዜና። ሀገርን ለመጠበቅና ለማጽናት ኢትዮጵያንም ለማዘመን ይፋዊ ቁልፍ የቴክኖሎጂ መሰረተ ልማት በእጅጉ አስፈላጊ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ሀገራዊ የምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የሚያደርገውን የአጀንዳ ማሰባሰብ መድረክ በሆሳና ከተማ አስጀመረ። ኢቢሲ ወደ ይዘት በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያካሄደ ያለው ሪፎርም አካል የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱ የአሶሳ ስቱዲዮ በዛሬው ዕለት ተመረቀ። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ አቅሙ እያደገ መምጣቱን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናገሩ። ከውጭ ሻንሻን የተሰኘ አውሎ ንፋስ በጃፓን ባስከተለው ከባድ ዝናብ ሳቢያ በርካታ አካባቢዎች በውሃ ተጥለቀለቁ። ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ቀደም ሲል በአርዕስተ ዜናው ስናነሳው እንደነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአሶሳ አዲሱን ዘመናዊ ስቱዲዮውን በይፋ አስመርቋል። በምሽቱ ዜናችን ደግሞ ባልደረባችን ሰለሞን ኃይለ ኢየሱስ ከአሶሳ በቀጥታ ስርጭት ይህንን የሚመለከቱ ዜናዎችን ያደርሰናል። ከቆይታ በኋላ ወደ እናንተ የምንደርስ ይሆናል። አብራችሁን ቆዩ። ወደ ሌላ ዜና እናልፋለን። ከዚሁ ጉዳይ ከሌላ ጉዳይ ጋር በተያያዘም እንዲሁ ባልደረባችን ሮዛ መኮንን በቀጥታ ስርጭት መረጃ ሰጠናለች። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። ሀገርን ለመጠበቅና ለማጽናት ኢትዮጵያንም ለማዘመን ይፋዊ የቴክኖሎጂ መሰረተ ልማት በእጅጉ አስፈላጊ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በመረጃ መረብ ደህንነት አስተዳደር የለማውን ቁልፍ የመሰረተ ልማት ስራን አስጀምረዋል። ተመስገን ሽፈራው ተጨማሪውን እንደሚከተለው ይነግረናል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ የሰነድ የፋይናንስ እንዲሁም አጠቃላይ የመረጃ ልውውጥ ሂደቱን ሚስጥራዊ ሆኖ ብሔራዊ ጥቅምን ባስቀደመ መልኩ መስራት የሚያስችለውን ይፋዊ ቁልፍ መሰረተ ልማት ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት አስጀምሯል። ዋና ጥቅሙ እንግዲህ ግለሰቦች መረጃ ሲለዋወጡ፣ ሰነድ ሲቀያየሩ፣ የቤት የገዙበት ሊሆን ይችላል ሌሎችንም ደህንነቱ በተጠበቀ መልኩ አይደለም። ሰነድ ይጠፋል፣ በየጊዜው ይቀየራል። የመሬት መረጃ ይጠፋል፣ ይቀየራል። ለዚህ እነዚህ ጉዳዮች ኢንክሪፕትድ መሆን አለባቸው ወይም መመስጠር አለባቸው፣ ከአንዱ ቦታ ወደ አንዱ ቦታ ሲላክ ማለት ነው። አሁን እሱን ማድረግ ስላልቻልን በተቋማት የተገደበ ነው የነበረን። ለምሳሌ የውልና ማስረጃ ላይ የምናወጣው ሰነድ በእጃችን ይዘን ነው ለሌላኛው ተቋም ይዘን የምንሄደው። አሁን ግን ይህ ቁልፍ መሰረተ ልማት ስላለን እነዚህን ሁለቱን ተቋማት ሁለትና ከዛ በላይ የሆኑት የሚያደርጉትን ግንኙነት ደህንነቱ በተጠበቀ መልኩ ሰነዱ ሳይቀየር ሳይጭበረበር ስሙ ሳይቀየር መሄድ የሚያስችል ስርዓት ማለት ነው። ከመረጃና ከሰነድ ልውውጥ ባለፈ ይፋዊ ቁልፍ መሰረተ ልማቱ ኢትዮጵያ የያዘችውን የዲጂታል ኢኮኖሚ ሽግግር እቅድ የሚደግፍ እንደሆነም ተገልጿል። ይሄ ለሰነድ ብቻ አይደለም የሚያገለግለን ለኤሌክትሮኒክ ትራንዛክሽን የምንለው እንግዲህ ባንኮች አካውንት ወደ አካውንት ትራንዛክሽን ስናደርግ፣ ገቢዎች ደረሰኝ ስንቀያየር፣ አሁን ባለው ሁኔታ በተለይ ባንኮች አካባቢ የፋይናንሻል ትራንዛክሽን እየገዛን ነው የምንጠቀመው ሰርተፊኬት። ወደ ገቢዎች ስንሄድ እንደዛው ሰርተፊኬት እየገዛን እንጠቀማለን። ነገር ግን ወደ ግለሰቦች ስንወርድ የወረቀት ደረሰኝ የካሽ ሬጅስተር ማሽን እንጠቀማለን። ነገር ግን ኤሌክትሮኒክ ኢንቮይስ እያመጣን ነው አሁን ያለ ነው እንደ ሀገር። ኤሌክትሮኒክ ኢንቮይስን ስናመጣ ያ የኤሌክትሮኒክ ደረሰኝ ወደ ዋናው ማዕከል ሳይጭበረበር ይዘቱ ሳይቀየር ስወራ ሳይደረግበት መተላለፉን የምናረጋግጥበት በእንደነዚህ አይነት ሰርተፊኬቶች ነው ማለት ነው። በኢንፎርሜሽን መረብ ደህንነት አስተዳደር የለማውን ቴክኖሎጂ ጎብኝተው ወደ ስራ ያስገቡት ጠቅላይ ሚኒስትር አብይ አህመድ በቀላሉ ሊገኙ የማይችሉ ሚስጥራዊ ኮዶችን በመጠቀም የመረጃ ልውውጥና የሰነድ ምልልሶችን ለተገልጋዮች ተአማኒ በሆነ መልኩ የሚሰራው ይፋዊ ቁልፍ መሰረተ ልማቱ ለኢትዮጵያውያን የምስራች ነው ብለዋል። ብዙ ራክ ሳይሆን የምናይበት በጣም ምስጢራዊ ራኮች፣ ሰው አክሰስ የማያደርጋቸው ራኮች ነው የምናየው። ይሄ ለኢትዮጵያ ትልቅ በረከት ነው። በተለይ አሁን ኦቶሜሽን እየተስፋፋ ነው ያለው። የፋይናንሻል ስርዓታችን በጣም ኦቶሜት እየሆኑ ነው። ሞባይል መኒ
እያደገ እየተስፋፋ መጥቷል። የሲቪል ሰርቪስ ስርዓታችን አውቶሜት እየሆነ ነው። ዋን ዊንዶ ሰርቪስ ለመስጠት ሰፊ ጥረቶች እየተደረጉ ይገኛሉ። ከዚያም ባሻገር በሁሉም መስሪያ ቤቶች ቨርቹዋል ሰርቪስ መስጠትና ዲጂታል አይዲ ማረጋገጥ ዋና የእንቅስቃሴያችን አካል ሆኗል። በዚህ ጊዜ ውስጥ ቁልፍ መሰረተ ልማት በዲጂታል ዓለም ውስጥ በተለይ ሲግኒቸር ላይ መፍጠር የሚችል ሀገር ካልሆን በቀር ያንን ስራ መስራት አንችልም። የዚህ ቴክኖሎጂ መሰረታዊ ጉዳይ ትምምንን መፍጠር ነው ያሉት ጠቅላይ ሚኒስትሩ፣ ይህ ኢትዮጵያን ዲጂታል የማድረግ እቅድ አካል ነው ሲሉም ገልጿል። ቁልፍ ነገሩ ምንድን ነው? ትረስት ነው፣ እምነት። እኔ ገንዘቤን ስነግድ፣ ስሰጥ፣ ስቀበል ይሄ ሲስተም ካለ ስጋት የለብኝም። የፍትህ ስርዓቱም ይሄንን ተንተርሶ ቴክኒካሊ በሚያግዙ ሰዎች ልክ እንደ ማኑዋሉ መወሰን ስለሚችል እምነት ያሳድጋል ማለት ነው። እምነት ካለ በቀላሉ ሰዎች ገንዘባቸውን፣ ሀሳባቸውን፣ ዳታቸውን፣ የትምህርት ስርዓታቸውን፣ ጤናቸውን፣ የሲቪል ሰርቪስ እንቅስቃሴያቸውን በሙሉ አሁን በአካሄድ የምንቀበላቸው ማንኛውም ወረቀቶች ወደ ዲጂታል አይዲ እያደገ ያለውን ሀሳብ ቀጥታ ከዚህ ጋር የሚያያዝ ይሆናል። ይሄ ለኢትዮጵያ ትልቅ ተስፋ፣ ለእኛ ደግሞ ህልማችን ሲፈታ ያየንበት ዕለት ነው። ዛሬ ላይ ዓለም ከአካላዊ ጦርነት ባልተናነሰ የሳይበር ጦርነት ላይ ነች ያሉት ጠቅላይ ሚኒስትሩ፣ ይህንን ለመከላከልና የሀገርን ሉዓላዊነት ለማጽናት መሰል የቴክኖሎጂ እውቀቶችን እንደ ሀገር መታጠቅ ይገባናል ብለዋል። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ። ቨርቹዋል አታክ ግን ላለፉት ዓመታት በጣም በስፋት አለ። ባንኮች ይጠቃሉ፣ መብራት ኃይል ይጠቃል፣ ቴሌኮም ይጠቃል፣ የመንግስት ተቋማት ይጠቃሉ። ቨርቹዋል አታክን መከላከል የሚያስችለው ተዋግቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለው ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ አገር መከላከል የሚያስችል ብቃት ያለው ሰው መፍጠር ይጠይቃል። ያንን ማድረግ ካልቻል ፊዚካሊ ቦርደር ብንከላከልም ቨርቹዋሊ የፈለጉ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ። ሀገርን ለመከላከል፣ ሀገርን ለማጽናት፣ ሀገርን ለማቆየት፣ ለመዘመን፣ የተሳለጠ ስርዓት ለመፍጠር እንደዚህ አይነት ቴክኖሎጂ በጣም በእጅጉ አስፈላጊ ነው። የህዝብ መገልገያ እንዲሆን የተሰራው ይፋዊ ቁልፍ መሰረተ ልማቱ በራስ አቅም የተሰራ ሲሆን ከዚህ በፊት ለዚህ ወጪ ይውል የነበረውን የውጭ ምንዛሬ የሚያድን ለሌሎች ሀገራትም መትረፍ የሚችል ቴክኖሎጂ መሆኑ በማስጀመሪያ መርሃ ግብሩ ላይ ተገልጿል። በሌላ ዜና የኮሪደር ልማት ስራ ህዝብን ለመጪው ዘመን የከተሜነት ኑሮ የሚያዘጋጅ የልማት ሳቢ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከተሜነት ቀጣይነት ያለው ሂደት መሆኑን የጠቀሱት ጠቅላይ ሚኒስትሩ የኮሪደር ልማት ስራ በኢትዮጵያውያን አቅም፣ ሀሳብና ገንዘብ የተገነባ ስለመሆኑም ተናግረዋል። በአዲስ አበባ በአምስቱም የኮሪደር ልማት ለተሳተፉ የምስጋናና የእውቅና ስነ ስርዓትም ጠቅላይ ሚኒስትሩ በተገኙበት ተካሂዷል። የአዲስ አበባ ምክር ቤት በተለየ መልኩ ለመላው የከተማዋ ነዋሪዎች ላደረገው ትብብር ምስጋና ይሆን ዘንድም ልዩ ሽልማት ተበርክቶለታል። ተመልካቾች እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ይህንኑ ጉዳይ በቀጥታ ስትከታተል የነበረችው ባልደረባችን ሮዛ መኮንን እዚህ ስቱዲዮ ተገኝታለች። ሮዛ እንደምናመሸሽ። እስኪ ከአሁን ካነሳናቸው በተለይ ጠቅላይ ሚኒስትሩ ካስተላልፏቸው መልእክቶች በተጨማሪ ጠቅለል ያለው የተነሳው መልእክት ምን ይመስላል የሚለውን ብታጋሪ ነው። አመሰግናለሁ ተስፋዬ። እንግዲህ ቀደም ሲል እንደተባለው የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ በአዲስ አበባ ሲከወኑ የነበሩ በአምስቱም ኮሪደሮች ላይ የኮሪደር ልማት ስራዎችን ለመሩ፣ ላስተባበሩ፣ በዛ ላይ ተሳትፎ ላደረጉ አካላት የምስጋናና የእውቅና ስነ ስርዓት አከናውነዋል። እንደሚታወቀው በአምስት ኮሪደሮች በአዲስ አበባ ሲከናወኑ የቆዩ የኮሪደር ልማት ስራዎች የከተማዋን ውበት እጅግ የጨመሩ፣ ለማህበረሰቡ በርካታ አገልግሎቶች ተደራሽ እንዲሆኑ ያደረጉ፣ ከዛ ባሻገር ተሽከርካሪ መንገዶች ላይ የትራፊክ ፍሰቱ ላይ የራሳቸው የሆነ ለውጥ እንዲመጣ እድል የሰጡ ከዛም ሻገር ሲል ደግሞ እስከ ክልል ከተሞች ድረስ ተሻግረው ተሞክሯቸው እንዲወሰድ ያደረገና አዲስ አበባን እንደ ስሟ ሊመጥኑ የሚችሉ ግልጋሎቶች እንዲኖሯትና ለዜጎቿ ምቹ የሆነ ከተማን በመፍጠር ረገድ ትልቅ አቅም የሆኑ ናቸው። ታዲያ ይህን የመሩ ያስተባበሩ አካላት ሁሉ ልዩ ምስጋናና ክብር የተቸራቸው ዕለት ነው ዛሬ። ጥበበኛ የሆኑ እጆች እና ለውጥ ያመጡትንም በስፋት የዳሰሰ ነው ይህ ስነ ስርዓት። በዚህ ስነ ስርዓት ላይ የአዲስ አበባ ከተማ ከንቲባ አዳነች አበቤን ጨምሮ የኮሪደር ልማት ሲመሩ ለነበሩ እና ሲያስተባብሩ ለነበሩ ነው ይህ ምስጋናና እውቅና ስነ ስርዓት የተከወነው ማለት ነው። ከዛ ጎን ለጎን ደግሞ የአዲስ አበባ ማህበረሰብ፣ የአዲስ አበባ ነዋሪዎች በብርቱ ለዚህ ለኮሪደር ልማት ያደረጉት አስተዋጽኦ ከፍተኛ ነው። ባለሀብቶች
ሌሎችም እንደዚሁ ፎቆቻቸውን እስከ ማፍረስ በትብብር ድረስ ለሚያስፈልግ የኮሪደር ልማት እስከ መስጠት የደረሱበት ሁኔታ አለና ይህ ሂደትና አጠቃላይ ደግሞ በአዲስ አበባ ከተማ ዜጎች ላደረጉት አስተዋጽኦ ደግሞ በልዩ ሁኔታ ልዩ ተሸላሚ ሆኖ ለአዲስ አበባ ከተማ ምክር ቤት ይህ ሽልማት የተበረከተበት ሂደት አለ ማለት ነው። በዚህ ስነ ስርዓት ላይ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ከቢሮ ጀምረን እስከ ሀገር ድረስ በለውጥ ስራዎች ውስጥ ነው የምንገኘው ብለዋል። ይህንን የመሰለ የኮሪደር ልማትን ስራዎች ደግሞ በብዛት ተሳትፎ በማድረግ ለዜጎች የተሻለና በማያቋርጥ የከተሜነት ሂደት ውስጥ ለውጥ የሚያመጡና መሰረተ ልማታቸው ለዛ የሚመጥን ይህንንም ህዝብ ለቀጣዩ የከተሜነት ልማት የማዘጋጀት ለቀጣዩ ዘመን የማዘጋጀት ዋነኛ ስራ ተደርጎ ሊቆጠር የሚችል ነው ብለዋል። ከዛ ጋር ተያይዞ ያነሱትን መልእክት ተከታትለን እንመለስ። በጥቂቱ የኮሪደር ልማት ዋነኛ ዓላማ እና ሐሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት ነው። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት። መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር እያየ ከተፈጥሮ ጋር እየተስማማ ማረፍ ቢያስፈልገው እያረፈ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የሚመጥን ሰዎችን አብሮ ማዘጋጀት ይፈልጋል። በእግረኛ መንገድ ለይቶ መጓዝ የሚችል፣ መኪኖች ለሰው ልጅ ቅድሚያ የሚሰጡ ለእግረኛ ቅድሚያ የሚሰጡ ስርዓትና ሕግ የሚያከብሩ እንዲሆኑ አድርጎ መቅረጽ፣ ውሃን፣ ዛፍን፣ ንጹህ ከባቢን በከተማችን ማየት መጠበቅ የሚያስችል ባህል መገንባት ያስፈልጋል። የኮሪደር ልማት ከዚህ አንጻር የእሳቤው መሰረት ህዝቡን ለመጪው ዘመን ማዘጋጀት፣ ዘመንን ደግሞ ለህዝብ ማዘጋጀት ነው። መጪው ዘመንን ለህዝብ እንዲሁም ማዘጋጀት ሂደት ላይ በተለይ ደግሞ የከተማ ልማት ጋር በተገናኘ ማለት ነው የሚሰሩ ስራዎች አልጋ ባልጋ አይደሉም ብለዋል ጠቅላይ ሚኒስትር አብይ አህመድ። እጅግ ፈተናዎች የበዛባቸው በርካታ ትግሎች የተደረጉባቸው ናቸው፣ እነዚህን ደግሞ በሂደት ማሸነፍ እንደሚቻል የታየበት ጭምር ነው ሲሉ ነው የጠቀሱት። በተለይ በርካታ ውጣ ውረዶች ቢኖሩም በርካታ ፈተናዎች ቢኖሩም ኢትዮጵያውያን ለራሳቸው ቆመው በራሳቸው ሀብት፣ በራሳቸው ገንዘብ፣ በራሳቸው እሳቤ ይህንን ማሳካት ችለዋልና ይህ ሂደት የሚያመላክተው ኢትዮጵያውያን ከተባበሩ አንድ ከሆኑ በርካታ ነገሮችን ማሳካት እንደሚችሉ ነው ብለዋል። ከዚህ ጋር የተገናኘ ሀሳባቸውን ደግሞ እንከታተል። እሳቢያችን በእጦት ላይ፣ ባይቻልም ላይ፣ ባይሳካም ላይ የተንተራሰ እጦትን ተሻግሮ ችግርን ተሻግሮ ከልማት እሳቤ ይቻላል፣ አለን፣ ማሳካት እንችላለን ከሚል እሳቤ የመነጨ ነው። አዲስ አበባን በሚመለከት ብዙ አሉባልታ ሰምታችሁ ሊሆን ይችላል። ዛሬ ለመላው የኢትዮጵያ ሕዝብ መግለጥ የሚፈልገው እውነት በአዲስ አበባ ኮሪደር ልማት 1% ሀሳብ 1% ከየትም ዓለም አልወሰድንም። ሀሳቡም ገንዘቡም የኢትዮጵያውያን ነው፣ ስራውም የኢትዮጵያውያን ነው። ኢትዮጵያን ባለሀብቶች ቤታቸውን በማፍረስ ብቻ ሳይሆን ማሽነሪዎቻቸውን ገንዘባቸውን በመስጠት ሀሳብ በመደገፍ ረድተውናል። ከኢትዮጵያውያን ውጭ ግን አንድ ብር ያገዘን ማንም ኃይል የለም። ስለዚህ ኢትዮጵያውያን ከፈለግን እንችላለን ማለት ነው። ኢትዮጵያውያን በጋራ የምንሰራው ነገር ለተሻለ ትልም እውን መሆን እና ለስኬቱ ምክንያት ነው ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በስድስት በከተማዋ በተለይም በምዕራፍ ሁለት ባሉት የኮሪደር ልማት በስድስት አካባቢዎች የኮሪደር ልማት ስራው ከነገ ጀምሮ በይፋ እንደሚጀመር እና ቅድመ ዝግጅቶች የተካሄዱ እንዳሉ ሆነው ወደ ትግበራ እንደሚቀየር ጠቁሟል። ይህ ብቻ አይደለም፣ በተለያዩ የሀገሪቱ ከተሞች በአዲስ አበባ የኮሪደር ልማት ላይ ልምድ ያገኙ በቀጥታ እየተቆጣጠሩ አቅጣጫ እየሰጡ የሚያስኬዷቸው ወደ 11 አካባቢ ስምንቱ በቀጥታ በአስተባባሪነት እንዲሁም ደግሞ ሌሎቹ ሶስቱ አስፈላጊ በሆኑ ጊዜ እርዳታ የሚደረግባቸው አካባቢዎች የሆኑ ወደ 11 በክልል ከተሞች የኮሪደር ልማትም እንደዚሁ በይፋ የተጀመረበትን ያበሰሩበት ስነ ስርዓት ነው ማለት ነው። ይህ ስነ ስርዓት ተስፋዬ። መልካም ሮዛ መኮንን ለሰጠሽ መረጃ እናመሰግናለን። መልካም ምሽት። እስካሁን አልነበርሽም?
ገና አይደል እንዴ? ምን ገና ነው ጎሽ? እኔ ልጅ ቶሎ ልበሽ ደሞ ድምጹን ጨምሪለት። አዲስ ነገር በአዲስ አመት ከናሲ 16 እስከ ቋግሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢ ብር ፕላስ ይቁረጡ ይገበያዩ። ባሉበት ሆኖ ትኬቶ መቅረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የቢዋይዲ የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ፣ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነጻ ይርሰው ይሆናል። የበዓል ዘገባችን ይህን ይመስላል። በተጨማሪ የሲቢ ብር ፕላስ መተግበሪያን አውርዶ ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነጻ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የታይትል ስፖንሰር። በሲቢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልካቾች እንቀጥላለን። ቀደም ሲል ስናነሳው እንደነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አካባቢዎች ስቱዲዮዎችን እየሰራ እያከናወነ ነው የሚገኘውና በዛሬው ዕለትም ቀደም ሲል ስንከታተለ እንደነበረው በአሶሳ የግዙፍ ስቱዲዮን አስመርቋል። ከዚህ ጋር የተያዙ ሌሎች ዜናዎችን ደግሞ ባልደረባችን ሰለሞን ኃይለ ኢየሱስ በቀጥታ ስርጭት ከአሶሳ ያደርሰናል። ሰለሞን፣ ከአንተ ጋር ቆይታ እናድርግ። ወደ አንተ። አመሰግናለሁ ተስፋዬ። ሰላም፣ እንደምን አመሻችሁ የተወደዳችሁ። ዛሬ እንግዲህ ግዙፉ የአሶሳ ስቱዲዮ በቤንሻንጉል ጉምዝ ክልል በዛሬው ዕለት ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ይህንን የተመለከቱ ዘገባዎችን ትከታተሉ ዘንድ ጋብዛችኋለሁ። ሰለሞን ኃይለ ኢየሱስ ነኝ። ከአሶሳ ስቱዲዮ አብራችሁን ቆዩ። ተመልሰናል የተወደዳችሁ። አሶሳ ከሚገኘው ስቱዲዮአችን ከምንመራቸው ዜናዎች በተጨማሪ ባልደረባ ይመር አደም የምረቃ ስነ ስርዓቱንና የተላለፉ ዋና ዋና መልእክቶችን በተመለከተ ከደቂቃዎች በኋላ የሚቀላቀለን ይሆናል። በቅድሚያም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያካሄደ ያለው ሪፎርም አካል የሆነው የኢቢሲ አዲሱ የአሶሳ ስቱዲዮ ዛሬ ተመርቋል። የስቱዲዮው ተመርቆ ወደ ስራ መግባት ታዲያ የሚዲያውን ተደራሽነት በማስፋት የክልሉን የተፈጥሮ ሀብትና ባህል ለማስተዋወቅ ጉልህ ድርሻ እንደሚኖረው ይታመናል። በምረቃ ስነ ስርዓቱ ላይ የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንደዚሁም የኢቢሲ የማኔጅመንት አባላት ተገኝተዋል። ይህ በዚህ እንዳለ ኢቢሲ በአሶሳ ያስገነባው ይኸው ስቱዲዮ የክልሉን እምቅ የተፈጥሮ ሀብቶችን ለማስተዋወቅ አቅም እንደሚሆነው የቤንሻንጉል ጉምዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሀገሪቱ የተለያዩ ማንነቶች፣ ባህሎች እና ቋንቋዎች ጎልተው እንዲወጡ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበት የመንግስት ኮሚዩኒኬሽን አገልግሎት ገልጿል። ባልደረባችን ሙሉ ግርማይ በዚህ ጉዳይ ዙሪያ ተከታዩን ዘገባ ይዟል። የቤኒሻንጉል ጉምዝ ክልል በተፈጥሮ ሀብት የታደለ በተለይም የተለያዩ ማዕድናት መገኛ ነው።
የተለያዩ ባህሎች ያላቸው ህዝቦች በአብሮነት የሚኖሩበትም ታላቁ የዳሴ ግድብ መገኛ ክልልም። ታዲያ ክልሉ በተፈጥሮ ሀብትና በመልካም እሴቶች የታደለ ቢሆንም በሚዲያው በማስተዋወቅ ረገድ እዚህ ግባ የሚባል ስራ ለመሰራቱን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ተናግሩ። ታዲያ ቢሲ በክልሉ መዲና ሶሳ ያስገነባው ስቱዲዮ የክልሉን እምቅ የተፈጥሮ ሀብቶችን ለማስተዋወቅ አቅም ይሆናል ብለዋል። ለምረቃ የበቃውን የኢቢሲ ስቱዲዮ በየዘርፉ የምናከናውናቸው ተግባራት በጠንካራ የህዝብ ግንኙነትና የኮሚኒኬሽን ስራዎች የታጀቡ እንዲሆኑ ከማስቻል ባለፈ በሚዲያ እጦት ምክንያት በሚፈለገው ልክ ያላስተዋወቅናቸውንም መልካም እሴቶች፣ የተፈጥሮ ጸጋዎችና እምቅ የማዕድን ሀብቶች በሰፊው በማስተዋወቅና በማልማት ረገድ ትልቅ አቅም እንደሚሆን ይታመናል። የተለያዩ ጽንፈኛ ኃይሎችና ለውጥ ጠል ቡድኖችም የሀገራችንና የክልላችን በተመለከተ የሚያሰራጫቸው ሐሰት መረጃዎች፣ የጥላቻ ትርክቶችና የተዛቡ አስተያየቶችን በማረም የህዝባችንን ወንድማማዊ አንድነትና ህብረት ወደ ላቀ ደረጃ በማሸጋገር ፍቅርን፣ ሰላምና አብሮነት በማስረጽ ከክልሉ አልፎ በሀገር ግንባታ ሂደት ውስጥ ንቁ ተሳታፊ እንዲሆን ለማስቻል የምናደርገው ጥረት ውጤታማ እንዲሆን በእጅጉ ያግዘናል። የክልሉ ህዝብና መንግስት የኢቢሲ አሶሳ ስቱዲዮን በመጠቀምና በመደገፍ የልማትና የመልካም አስተዳደር ስራዎችን ውጤታማ በሆነ መልኩ መፈጸም እንደሚገባም ርዕሰ መስተዳድሩ ተናግረዋል። በየደረጃ የሚገኘው መዋቅራችን መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት መላው የክልላችን ህዝብ የኢቢሲ ስቱዲዮ በመገንባት በራሱ አንድ ትልቅ ተግባር ቢሆንም መዳረሻ ግቡ አይደለምና ለስራው መሳካት አስፈላጊውን ድጋፍ በማድረግ በትብብር በመስራት ሚዲያውን እንደ ግብአት በመጠቀም በክልላችን በሁሉም ዘርፎች የተጀመሩ የልማትና የመልካም አስተዳደር ስራዎቻችን ውጤታማ በሆነ መንገድ ለመፈጸም የበኩላችሁን ድርሻ በላቀ ደረጃ እንድትወጡ ከአደራ ጭምር ለማሳሰብ እወዳለሁ። ቤንሻንጉል ጉሙዝ ክልል የህዝቡን ማንነቱን፣ ባህሉንና ታሪኩን በሚዲያ በማስተዋወቅ ረገድ ሚዲያው በርካታ ስራዎች እንደሚጠበቅበትም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ ተናግሩ። የቤንሻንጉል ጉሙዝ ክልልን ህዝቡን ማንነቱን፣ ባህሉን፣ ታሪኩን ገና በሚዲያችን አላሳየንም። ገና ማንነቱን አላስተዋወቅንም። ይህንን ውብ የሆነ ባህሉን ለተቀረው የሀገሪቱ አካባቢ ላለው ማህበረሰብ ገና ብዙ የማስተዋወቅ የማሳየት ስራ ይጠበቅብናል። ትልቅ ኃላፊነትም አለብን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሀገሪቱ ያሉ የተለያዩ ማንነቶች፣ ባህሎችና ቋንቋዎች ጎልተው እንዲሰሙ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበትም ሚኒስትር ዴኤታው ገልጸዋል። ሀገራችን በተለያዩ ማንነቶች፣ ባህሎች እንደዚሁም ደግሞ በመልክ በጣም ብዙ ግን ደግሞ በአንድ ላይ ውብ የሆነነንና ይህንን ለማሳየት በተለይም ደግሞ እንደ ብሔራዊ ጣቢያ ከኢቢሲ በጣም ብዙ ይጠበቃል። ኢቢሲ ይህንን የተጣለበትን ኃላፊነት ለመወጣት በተለይም ደግሞ በመተዋወቅ ውስጥ መከባበር ስላለ፣ በመተዋወቅ ውስጥ መዋደድ ስላለ፣ በመተዋወቅ ውስጥ አብሮ መቆም በህብር ለአንድ ዓላማ በጋራ መሰለፍ ስላለ ይህንን በመላው ሀገሪቱ ያሉ ማንነቶች፣ ባህሎች፣ ድምጾች ይበልጥ ጎልተው እንዲሰሙ ለማድረግ የሚያደርገውን ጥረት ከዚህም በላይ አጠናክሮ እንደሚቀጥልበት ሙሉ እምነት አለኝ። ኢቢሲ በሁሉም የሀገሪቱ ክፍል ተደራሽ የሚያደርገውን የስቱዲዮ ግንባታ እያከናወነ ሲሆን በአምስት ቦታ እያስገነባ ካለው አንዱ የሆነውን የአሶሳ ስቱዲዮ በዛሬው ዕለት ተመርቋል። ከዚሁ ጉዳይ ሳንወጣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ በበኩላቸው ኢቢሲ ወደ ይዘት በሚለው የለውጥ ስራው ኢትዮጵያዊነትን የበለጠ በሚያጠናክሩ ጉዳዮች ዙሪያ ትኩረት ሰጥቶ እንደሚሰራ አብራርተዋል። አሶሳ በቤኒሻንጉል ጉሙዝ ክልል ኢቢሲ የስቱዲዮውን ገንብቶ ዛሬ ሲያስመርቅ መነሻው መድረሻው ስለ ኢትዮጵያዊነት፣ ስለ ሀገር ግንባታ ለመስራት በምናደርገው ጥረት ውስጥ በሁሉም አካባቢዎች እንደ ብሔራዊ ጣቢያነታችን ተደራሽ ለመሆን የምናደርገው ጥረት አንዱ አካል መሆኑን ለማስገንዘብ እወዳለሁ። ኢቢሲ ወደ ይዘት የሚል መርህ በመከተል በአጠቃላይ የይዘት ስራዎቻችን ማሻሻል የሚያስችሉን አዳዲስ የይዘትና የአቀራረብ ስራዎችን እየሰራን ነው የምንገኘው። ከዛ ባሻገር ግን በሁሉም ቦታ ተደራሽ ለመሆን የሚያስችለንን ልክ እንደዚህ አይነት በክልል ከተሞች ላይ
ዘመናዊ የሚባሉ የስቱዲዮችን መስራት አንዱ ቅዳችን ስለነበር በያዝነው በጀት ዓመት ልንሰራ ከያዝናቸው 5 የክልል ስቱዲዮች ውስጥ የመጀመሪያው አድርገን ዛሬ የአሶሳ ስቱዲዮን አስመርቀናል። እንኳን ደስ አላችሁ። በቤንሻንጉል ጉምዝ አሶሳ ከተማ የተገነባው የኢቢሲ ዘመናዊ ስቱዲዮ ኡን መሆን ክልሉና ሌሎች ባለድርሻዎች ላበረከቱት አስተዋጽኦ ዋና ስራ አስፈጻሚው ጌትነት ታደሰ መስጋናቸውን አቅርበዋል። በቀጣይም ኢቢሲ ክልሎችን ማዕከል ለማድረግ የጀመረውን የይዘት ተደራሽነትና የስቱዲዮ ማስፋፊያ ግንባታ በላቀ ቴክኖሎጂ ኡን የማድረጉን ስራ ዳር እንደሚያደርስ ዋና ስራ አስፈጻሚው ጌትነት ታደሰ አክለው ገልጸዋል። በቀጣይ የኢቢሲ ወደ ይዘት በምንሰራው ስራ ሂደት ውስጥ ሌሎች የክልል ስቱዲዮችን እየሰራን እንገኛለን። በቅርቡ ጅማ ከተማ ላይ የዚህን አይነት ደረጃውን የጠበቀ ስቱዲዮ አስመርቀን ይፋ እናደርጋለን። በተጨማሪም ወላይታ ሶዶ ከተማ ላይ ደረጃውን የጠበቀ ትልቅ ስቱዲዮ ገንብተን እናስመርቃለን። በስራ ላይ ያሉ የተጠናቀቁ ያሉ ናቸው። ሌሎችም ክልሎች ተመሳሳይ ጥያቄዎች አሉ፣ እኛም እቅዶች አሉን። ስለዚህ የክልል አመራሮች ቦታን ባመቻቹልን ፈጥነው በደገፉልክ ፈጥነን ወደ ስራ እየገባን የበለጠ ተደራሽ የምንሆንበትን ስራ አጠናክረን እንቀጥላለን። ከዚሁ ጉዳይ ሳኖጣ ኢቢሲ አሶሳ ከተማ ላይ ዛሬ ያስመረቀው ሄዎ ስቱዲዮ ለክልሉ ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው በስቱዲዮ ግንባታው አስተዋጽኦ ያበረከቱ የክልሉ የተለያዩ አመራሮች ገለጹ። በቀጣይም ኮርፖሬሽኑ ጋር በጋራ በመስራት የማህበረሰቡን የመረጃ ተጠቃሚነት ለማሳደግ እንደሚሰሩ አስተያየት ሰጪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። ዘጋቢያችን ጀማል አህመድ አሰባስቧቸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ ዘመናዊ ስቱዲዮ አስገንብቶ በዛሬው ዕለት አስመርቋል። በዛሬው ዕለት ስራ የጀመረው ይህ የአሶሳ ስቱዲዮ ስኬታማ እንዲሆን አስተዋጽኦ ያበረከቱ አካላትም በተለይ የስቱዲዮ መገንባት የክልሉ ማህበረሰብ ዘርፈ ብዙ ተጠቃሚ ያደርጋል ይላሉ። በዛሬው ዕለት ኢቢሲ በአሶሳ ቅርንጫፍ ማስፋቱ በጣም ደስ ብሎናል። በማህበረሰባችን ዘንድ ረጅም ጊዜ የሚዲያ ጥያቄ የነበረው ምላሽ የሰጠ ነው ብሎ መውሰድ ይቻላል። በተለይ ደግሞ ሚዲያው ከለውጡ በኋላ በክልል ውስጥ በስፋት ተደራሽ የሆነ ነው ያለው። ይሄ ተጠናክሮ መቀጠል አለበት። ማህበረሰባችን በተለይ ከመንግስት ወደ ህዝቡ፣ ከህዝቡ ደግሞ መንግስት ጋር ያለውን የኮሚኒኬሽን ሚናችን እየተወጣን፣ ኮሚኒኬሽን ደግሞ ለዚህ ሚዲያ ትልቅ አጋዥና የመረጃ መረብ ሆኖ የሚሰራበት ስለሆነ በእኛ በኩል እንደ ኮሚኒኬሽን ቢሮ በተለየ ትኩረት ድጋፍና እገዛ እናደርጋለን። በጋራ ለመስራት በጣም ቁርጠኛዎች ነን ለማለት እፈልጋለሁ። እኔም እጅግ አድርጌ ነው የማመሰግነው ለመላው የክልላችን ነዋሪዎች፣ ህዝቦች፣ እንደዚሁም ለኢትዮጵያ ህዝቦች በሙሉ እንኳን ለዛሬው የአሶሳ ስቱዲዮ ምርቃት በሰላም አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ኢቢሲ ስቱዲዮ እዚህ መገንባቱ የረጅም ጊዜ ክልሉን ማጠቃላይ ሁላችንም የማህበረሰቡን ፍላጎት ነበር። አጠቃላይ ስራውም የጋራችንም ስለሆነ እንደ ምክር ቤት መተባበር ያለብንን የአቅማችንን ያህል ምንችለውን ያህል አድርገናል። አጠቃላይ ግንባታዎች እንዲፋጠኑ ከማድረግ አኳያ ከመስተዳድር ምክር ቤቱ ጋር በመቀናጀት ከኮሚኒኬሽን ከክልል ኮሚኒኬሽን ጉዳዮች ቢሮ ጋር በመቀናጀት ስራዎች እንዲሰሩ ለዛሬ ቀን እንዲደርስ ያው እንደ ምክር ቤት የራሳችንን ድርሻ በመወጣት ረገድ ያው ጉልህ ሚና አለ ማለት ይቻላል። የኢቢሲ እዚህ ስቱዲዮ መገንባት እንደ ክልል ያለውን እጅግ በጣም በርካታ ጸጋዎች አሉት። በተፈጥሮ ሀብት እጅግ በጣም የደለበ ነው። የባህል ሀብቱ እጅግ በጣም በርካታ ነው። እስካሁን የነበረንን ከኢቢሲ ጋር ግንኙነት የበለጠ አጠናክረን በቀጣይም አብሮ የመስራት እድሉን ሰፊ ያደርገዋል የሚል እምነት ነው ያለኝ። ፕሬዚዳንቱን ጨምሮ ሌሎች ከፍተኛ አመራሮችንም ባለሙያዎችንም ለዚህ ስቱዲዮ ልዩ ድጋፍ ነው ያደረጉት። ምክንያቱም ይህ ስቱዲዮ እንዳልኳችሁ ቅድም ክልላችንን በትክክል ለኢትዮጵያ ብሔር ብሔረሰቦች ሊያስተዋውቅ፣ ቤኒሻንጉል ማለት ማናት፣ ቤኒሻንጉል ውስጥ ያሉ ብሔሮች እነማን ናቸው የሚለው ነገር ለማስተዋወቅ እኛ እንደ መንግስት በግላችንም ደረጃ ማገዝ ያለብን ነገር ሁሉ ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ይህ ደረጃውን የጠበቀው የኢቢሲ አሶሳ ስቱዲዮ በቤንሻንጉል ጉሙዝ ክልል የሚገኙ ማህበራዊ፣ ታሪካዊና ሰው ሰራሽ የተፈጥሮ ሀብቶችን አጉልቶ ለማሳየት እድል የሚፈጥር ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህንኑ የምረቃ ስነስርዓት ሲከታተል የቆየው ባልደረባችን ይመራደም
ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ይመር፣ እንደምን አመሸ? ዛሬ እንግዲህ እኔ የምገኝበት ይሄው ስቱዲዮ ከፍተኛ የስራ ኃላፊዎች በተገኙበት የክልሉ ሰነስተዳድር አሻድ ሊያሰንን ጨምሮ ማለቴ ነው የምርቀት ስነ ስርዓቱ ተካሂዷል። ምናልባት ኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ለሚለው ገዘፍ ያለው ሀሳቡ ሊያበረክት የሚችለው አስተዋጽኦ እንደምን ተገለጸ? የተላለፉ መልእክቶችን አካተ ልትነግረን ትችላለህ? ሰላም እንደምን አመሸን? የሰላም አመሽቻለሁ ሰለሞን። እንግዲህ እንደምናስታውሰው ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በአሶሳ ያስገነባው አዲሱ ስቱዲዮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት እየተመረቀ ነው። ይህ አሁን የቅጣ ሰጪዎችን እየመራን ባለንበት ይሄው ስቱዲዮም ዘመናዊ እና ወቅቱን የጠበቁ ቴክኖሎጂዎችን እንዲሁ የታጠቀ ወይም ደግሞ አቅርቦቶች ያሉት ነው። እንግዲህ በዚህ በአሶሳ ይሄ ስቱዲዮ ሲከፈት ዝም ብሎ አይደለም፣ ብዙ ትርጉም ሊሰጥ የሚችል ነው። የኢትዮጵያውያን አይንና ጆሮ ያረፈበት የታላቁ ህዳሴ ግድብ የሚገኝበት ነው። የሰንደቃችን ወይም ደግሞ የሰንደቅ ዓላማ ፕሮጀክት እየተባለ የሚባለው ነው። ቀጣይ ደግሞ ትልቅ የመልማት አቅምን ይዞ የሚመጣ ነው ይሄው ግድብ። ከዛ ባሻገር ደግሞ በክልሉ ርዕሰ መስተዳድር አሻድሊ ሀሰንም የተላለፈው መልእክት ክልሉ እምቅ የሆነ የተፈጥሮ ሀብት ያለበት ነው። ማዕድንን ጨምሮ የጌጣጌጥና የከበሩ ማዕድናት ያሉበት ክልል ነው። እነዛን በማስተዋወቅ በኩል ኢንቨስትመንት እንዲመጣ ወደ ክልሉ ኢንቨስት የሚያደርጉ ዓለም አቀፍ ባለሀብቶች ጭምር መጥተው ኢንቨስት አድርገው የክልሉ ኢኮኖሚያዊ እድገት እንዲፋጠን በማድረግ በኩል ይህ ስቱዲዮ ከፍተኛ ሚና ይወጣል ብለዋል። ከዛ ባሻገር ደግሞ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳም ተገኝቶ መልእክት ያስተላለፉበት ነበረ። ኢቢሲ የብዝሃነት ድምፅ የመሆኑ ጉዞውን እያሳካ መሆኑን አንዱ ማረጋገጫው ይህ በአሶሳ ዛሬ ያስገነባው ወይም ደግሞ በይፋ አገልግሎት ያስጀመረው ስቱዲዮ አንዱ ነው። ብሔራዊ ተቋም እንደመሆኑ መጠን የኢትዮጵያ ብሮድካስት ኮርፖሬሽን ኢቢሲ ክልሎችን ከክልሎች የተለያዩ ባህሎች ያሏት ናት። ኢትዮጵያ የብዝሃነት ሀገር ናት። እነሱን የብዝሃነት ይበልጥ አጉልቶ በማሳየት በኩልም እንዲህ አይነት ወደ ህዝቡ ቀርቦ የህዝቡ አይንና ጆሮ ለመሆን የሚያደርገው ወይም ደግሞ የሚያደርገው ጉዞ ስኬታማነት የማሳይ የሚበረታታ ነው። ዓለም አቀፍ ተደራሽነት እንደመሆኑ መጠን የኢትዮጵያ ከሌሎች ሀገራት ጋር ያላትን ግንኙነት ይበልጥ የሚያሳድግ ከጎረቤት ሀገራትም ጭምር የቤኒሻንጉል ጉሙዝ ክልል ደግሞ ጠረፍ ላይ የሚገኝ ክልል ከመሆኑና ከሌሎች ሀገራት ጋር የሚዋሰን ክልል በመሆኑ እንዲሁ የዜጎች አብሮነት መስተጋብር የሰላም ሁኔታው ይበልጥ የሚጎላበትና አጉልቶ ለማሳየት ወደ ህዝቡ ቀረብ ብሎ የልማትና የመልካም አስተዳደር ጉዳዮች ለመዘገብ እድል የሚፈጥር ነው ብለዋል። የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰም ተቋሙ ለክልሎች ልዩ ትኩረት ሰጥቷል፣ በክልል ርዕሰ መዲናዎችም እንዲህ አይነት ስቱዲዮዎችን የማስገንባቱን ስራ አጠናክሮ ይቀጥላል፣ ይበልጥ ወደ ህዝቡ ቀርበን የህዝቡን ድምፅና የተለያዩ የመልካም አስተዳደር እንዲሁም ደግሞ ቅሬታዎች የሚሰሙበትና እነዚያ ቅሬታዎች ደግሞ በሚመለከተው አካል ምላሽ እንዲያገኙ የማድረግ የሚዲያነት ሚናውን ወይም ደግሞ ሮሉን የሚወጣ ይሆናል ሲሉ ተናግረዋል። በአጠቃላይ የአሶሳ ስቱዲዮ የቤኒሻንጉል ጉሙዝ ክልልን ስናስብ እምቅ የሆኑ የተፈጥሮ ሀብቶች አሉት። እነሱን ይበልጥ ከፍ አድርጎ በማስተዋወቅ በኩል ኢኮኖሚያዊ እድገትም እንዲሁም ደግሞ ማህበራዊ እድገት እንዲመጣ የበኩሉን ሚና የሚወጣበት ስቱዲዮ ነው ማለት ይቻላል። ሰለሞን፣ ባልደረባችን ይመራደም በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። የተወደዳችሁ እዚህ አሶሳ ከሚገኘው የኢቢሲ ስቱዲዮ ዛሬ መመረቁን ሳቢያ አድርገን በቀጥታ ወደ እናንተ ያደረስናቸው ዘገባዎች እኒህ ናቸው። ስለተካተላችሁን አብዝተን ነው የምናመሰግነው። እኔ ሰለሞን ኃይለ ኢየሱስ ነኝ። ከአሶሳ ስቱዲዮ ወደ ዋናው ስቱዲዮ ልመልሳችሁ። ተስፋዬ፣ የአየር ሰዓቱን ከተመልካቾችህ ጋር ልትጋራ ትችላለህ። መልካም፣ አመሰግናለሁ ሰለሞን ኃይለ ኢየሱስ። ከአሶሳ አዲሱ የኢቢሲ ስቱዲዮ በቀጥታ ስርጭት ላደረስከን መረጃዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ እዚህ ከዋናው ስቱዲዮ ሸጎሌ ከሚገኘው ዋናው ስቱዲዮ ዜናዎቻችን ይቀጥላሉ። አብራችሁን ቆዩ።
ተመልካቾች ወደ ሌሎች ዜናዎች እናልፋለን። የኢትዮጵያ ሀገራዊ የምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የአጀንዳ ማሰባሰብ መድረክ በኦሳና ከተማ ጀመረ። በአጀንዳ ማሰባሰብ ሂደቱ ላይ የማህበረሰቡን ክፍሎች የወከሉ ተመራጮችና ባለድርሻ አካላትም ተገኝተዋል። በአጀንዳ ማሰባሰብ መድረኩ ማስጀመሪያ ላይ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ ስራ ባልጀመረባቸው አካባቢዎች ስራ ለመጀመር እየተንቀሳቀሰ ስለመሆኑ ተናግረዋል። ኮሚሽኑ ቀሪ የተሳታፊ ልየታዎች ባልተካሄደባቸው ሁለት ክልሎች ማለትም በአማራና ትግራይ ክልሎች ለማከናወን ሂደቶችን እያጠናቀቀ ሲሆን እስካሁን ድረስ በሌሎች የሀገራችን አካባቢዎች ባከናወናቸው ስራዎች ከየወረዳው 10 የማህበረሰብ ወኪሎች እንዲሳተፉ አድርገዋል። እስካሁን በተከናወነው ስራም በአጠቃላይ በኢትዮጵያ ውስጥ ከሚገኙ ከ1300 ወረዳዎች 932 ወረዳዎች የሂደቱ አካል ሆነዋል። እንደ ሪፖርተራችን ሰለሞን ከበደ ዘገባ የአጀንዳ ማሰባሰብ ሂደቱ ተሳታፊዎች የሀገሪቱን ዘርፈ ብዙ ችግሮች ለመፍታት በሰከነ መንፈስ በእውነትና በእውቀት ላይ ተመስርተው ውይይት ለማድረግ ቃል በመግባት ምክክራቸውን ጀምረዋል። ኮሚሽነሩ አክለውም ተሳታፊዎች አጀንዳቸውን በነጻነት እንዲወያዩ ጥሪ አቅርበዋል። ይህ ታሪካዊ ምዕራፍም የሁሉም ተሳታፊ ድምፅ ያለአንዳች መሸማቀቅ በመከባበር በመደማመጥ የሚሰማበት የመፍትሄ አማራጮች ይበልጥ የሚጠመጡበት በውይይትና በምክክር የማይፈታ ችግር እንደማይኖር ማሳያ እንደሚሆኑ እንተማመናለን። እንደ ሀገር የገባንበትን ውስብስብ ችግሮች በሰለጠነና ሁሉን ባማከለ መልኩ ውይይትና የምክክር ልምድ ተቀራርቦ መፍታት በራስ ከታሪክ ተጠያቂነት የሚያድን ብቻ ሳይሆን ትውልዶች ሊያስታውሱት የሚችሉትን የአብሮነትና የአንድነትን መሰረት የምንገልጥበትም ጭምር ነው። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ አቅሙ እያደገ መምጣቱን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናገሩ። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ በበጀት ዓመቱ የተከናወኑ ተግባራትንና የለውጥ ስራዎችን ገምግሟል። አቤል ሙልጌታ ተጨማሪ ዘገባ አለው። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ በበጀት ዓመቱ ያከናወናቸውን ተግባራትና የለውጥ ስራዎችንም ገምግሟል። በተቋሙ የምርመራ አቅም እያደገ ይገኛልም ተብሏል። ከለውጥ በፊት የነበረው ለተቋሙ የሚቀርቡ የወንጀል ጥቆማዎች አነስተኛ የነበሩ ቢሆንም አሁን ላይ ግን ወደ 7000 የወንጀል ጥቆማዎች ቀርበው 6000 የሚገመት ጥቆማ መመርመር ተችሏልም ተብሏል። በበጀት ዓመቱ ይህም በተቋሙ ላይ እየተፈጠረ ያለው የህዝብ አመኔታ ያሳያል ሲሉ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። ከዚህ በፊት በጣም ከፍተኛ የሆነ የወንጀል ምርመራ ኬዝ ቀርቧል ከተባለ ከለውጡ በፊት ከ1000 በታች የሆነ ከዛም በኋላ በለውጡ ማግስትም እምብዛም ከ1200 እና 300 ያልበለጠ፣ ዛሬ ላይ ግን ቅድም በቀረበው ሪፖርት መሰረት በ300 እጥፍ ኬዞች ወደ ፖሊስ እየቀረቡ ነው ያሉት። ይሄ የሚያሳየው በሳይንሱም ኬዞች ወደ ፖሊስ በቀረቡ ልክና በበዙ ልክ የህዝብ ታማኝነትና ሰዎች ጉዳያችን በህግና በስርዓት ይፈታል ብለው እምነትን ሲያሳድሩ ስለሆነ አሁን ላይ የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ስራችን አፈጻጸሙ በከፍተኛ ደረጃ ያደገበት፣ ቴክኖሎጂን በስፋት የሚጠቀምበት፣ ምርመራዎችን አንዳንድ ያደጉ ሀገራት ጭምር የሚጠቀሙበት ደረጃ ስለሆነ እሱም ባረጋገጠ መልኩ መስራት አትችሏል። በቴክኖሎጂ የዘመነ የፖሊስ ምርመራ ለሰብአዊ መብት መጠበቅ ሚና ያለው በመሆኑ በተቋሙ የፎረንሲክ ሳይንስ ትግበራ ትኩረት ተሰጥቶታልም ተብሏል። በተለይ የሰብአዊ መብት ጥሰትን ማስቀረት የሚያስችል አቅም እንፍጠር ካልን የፎረንሲክ ሳይንስን በከፍተኛ ደረጃ በፖሊስ ውስጥ ተግባራዊ ማድረግ ይገባል። ይህን ደግሞ ያሳደገ ለዛ የሚያበቃ ከፍተኛ ዝግጅት እያደረግን ያለ ነው። በሀገር ውስጥና በውጭ ባለሙያዎቻችንን መኮንኖቻችንን እስከ ፒኤችዲ ፕሮግራም እያሰለጠንን ያለ ነው። እንደዚሁ ደግሞ ያንን የሚመጥን በትምህርትም በምርመራም ተቆራኝቶ ማገዝ የሚችል በሰንዳፋ በሚገኘው በኢትዮጵያ ፖሊስ ዩኒቨርሲቲ ከጥቂት ወራት በኋላ የሚመረቅ በአፍሪካ የመጀመሪያ መሆን የሚያስችል አጠቃላይ የፎረንሲክ ምርመራ ስራችንና ዩኒቨርሲቲውም እዛ ባለሙያዎችን ለመፍጠር በሚያስችል ደረጃ የሚከናወን ይሆናል ማለት ነው። በበጀት ዓመቱ ስኬታማ አፈጻጸም ላስመዘገቡ
የተቋሙ አመራሮችና ሰራተኞች ሽልማትና የውቅና መርሃ ግብርም ተካሂዷል። ረጅም ዘመናትን ያስቆጠሩ የምርመራ መዛግብትም እንዲፈቱ ያስቻሉ ጠንካራ ስራዎችም ተሰርቷል ያሉት ደግሞ በኢትዮጵያ ፌደራል ፖሊስ ምክትል ኮሚሽነር ጀነራልና የወንጀል ምርመራ ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ዘላለም መንግስቴ ናቸው። በዚህ አመት ለየት የሚያደርገው በጣም ረጅም አመት ያስቆጠሩ የውዝፍ መዛግብቶች ምርመራ መዝገቦች የሰው እንባ የሰው ላብ ፍትህም ይፈልጉ በተለያየ ምክንያት በተለያየ ቦታ የነበሩ መዝገቦችን እንደ አዲስ በማራገፍ ከያሉበት ቦታ በማውጣት ፕሮጀክት በመቅረጽ ይሄ እንግዲህ ከ87 ጀምሮ ያለ መዝገብ ነው። ፍትህ በዚህ አመት ከ3000 መዝገቦች በላይ እንደነዚህ አይነት መዝገቦችን የሰራንበትና በዚህ ሙጤታማ የሆኑ ሰዎችን ዛሬ የሸለምንበት ምክንያት በወርቅ አንዱ የወርቅ ተሸላሚዎቹ በዚህ ደረጃ የሰው ላብ ፍትህ እንባ ላይ ትልቅ አስተዋጽኦ ያደረጉትን ሰዎች ነው። ቴክኖሎጂ መር በሆነ አግባብ ምርመራን ለማድረግ የሚያስችል መሰረት በተቋሙ ተግባራዊ ማድረግ መጀመሩም ተገልጿል። ሰው በሚሰራው ወንጀልና ወንጀል ብቻ ተጠያቂ የሚያደርግበትን ስርዓት ለሱ ፋውንዴሽን የሚጥል ስራ ነው የተጀመረው። ይሄ ለውጥ እሱ ነው የተጀመረው። አልቋል አያልን አይደለም፣ ግን ጥሩ መነሻ ነው ያለን። ጥሩ ተስፋ ነው የሚታየው። ዝግጅታችን በጣም በጥሩ ነው። ምርጥ 5 የአፍሪካ ውስጥ እንገባለን ፖሊስ እንል እነዚህን ሁሉ ያሟላን የፖሊስ የመከላከል የምርመራ የውስጥም የውጭም የመልካም አስተዳደር የአገልግሎት ጥራት በህዝብ ተደራሽነት ህዝብ ትረስ አድርጎ ወደ ፖሊስ መጥቶ መጠቆም እንዲችል እያደረግ ነው። የኢትዮጵያ ፌዴራል ፖሊስ የሀገርን ሰላም በማስጠበቅም ከሌሎች የጸጥታ አገላት ጋር በጋራ አሁንም በጀግንነት ኃላፊነቱን እየተወጣ እንደሚገኝም በመድረኩ ላይ ተገልጿል። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ነው። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። እንቀጥላለን ተመልካቾች። የመንግስት አቅም በማይደርስባቸው አካባቢዎች የልማት ክፍተቶችን ለመሙላት የተጀመረውን ጥረት በማጠናከር ዲያስፖራው ማህበረሰብ ህብረተሰቡን ማገዝ እንደሚገባው ተገለጸ። የኦሮሚያ ዲያስፖራ ማህበር በ20 ሚሊዮን ብር በአዳማ ከተማ ያስገነባውን የቅድመ መደበኛ ትምህርት ቤት ተመርቋል። ሀገርን ለማልማት የተቀናጀ ጉልበት፣ እውቀትና ገንዘብ አስፈላጊ በመሆኑ የኦሮሚያ ክልል መንግስት የክልሉ ተወላጅ ዲያስፖራዎች በልማትና ኢንቨስትመንት እንዲሳተፉ እያበረታታ መሆኑን የጨፌ ኦሮሚያ አፈ ጉባኤ ሰአድ አብዱራህማን ተናግረዋል። ዲያስፖራን ኬኛስ አረጨራ ከናን ፈየደመኒ ይህን መሰል ደረጃውን የጠበቀ ትምህርት ቤት በዲያስፖራ ማህበረሰብ መገንባቱ በታሪክ እንድትታወሱ የሚያደርግ ነው። መሰል ተግባራትንም አጠናክራችሁ በመቀጠል በተለያዩ አካባቢዎች የልማት ክፍተቶችን ለመሙላት የተጀመረውን ጥረት ማጠናከር ይኖርባችኋል። ሪፖርተራችን ኤዶማ ማር እንደዘገበችው በኦሮሚያ ክልል ፕሬዝዳንት ጽህፈት ቤት የዲያስፖራ ተሳትፎ ማስተባበሪያ ዳይሬክተር አቶ አሚን ጁንዲ ዲያስፖራው ህዝቡን ተጠቃሚ የሚያደርግ ማህበራዊና ኢኮኖሚያዊ ተቋማት ግንባታ ላይ በንቃት እየተሳተፈ ይገኛል ብለዋል። ነምን ዱጋ ዲያስፖራ ቤኩ ዲያስፖራ ዳፍ ከበጃ ቀበ መንግስት በአሁኑ ጊዜ ለዲያስፖራው ትኩረት ሰጥቶ እየሰራ ይገኛል። ዲያስፖራውም በትብብር እንዲህ ያለ ትምህርት ቤት ገንብቶ ላሳደገው ማህበረሰብ በማስረከቡ ሊመሰገን ይገባዋል። በተመሳሳይ ሌሎች የልማት ስራዎች ላይም ተሳታፊነታችሁ እንድትቀጥሉ አደራ አላለሁ። በተጠናቀቀው የ2016 በጀት ዓመት 11.8 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ገለጸ። ኮርፖሬሽኑ በ2016 ዓመተ ምህረት ከተለያዩ የግንባታ ስራዎችና የኮንስትራክሽን ግብዓት አምራች ኢንዱስትሪዎች ከ11.8 ቢሊዮን ብር በላይ ገቢ ማግኘት ችሏል። ከ1.3 ቢሊዮን ብር በላይ ያልተጣራ ትርፍ ማስመዝገቡም ተጠቅሷል። ኮርፖሬሽኑ በ2016 በጀት ዓመት 71 ቢሊዮን ብር የውል ዋጋ ያላቸው የተለያዩ ፕሮጀክቶች ተግባራዊ ማድረግ መቻሉም ተገልጿል። የኢትዮጵያ ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በአመቱ ተቋሙ ከፍተኛ አፈጻጸም አስመዝግቧል ብለዋል።
ከገቢ አንጻር ዘንድሮ ከ11.8 ቢሊዮን ብር በላይ ገቢ ማግኘት ይችላል። ከባለፈው አመት ከ60% በላይ እድገት አሳይቷል። እቅዳችን ከ100% በላይ ነው። በትርፍ ምናልባት ባለፉት አመታት በተለይ ደግሞ ሪፎርም ከመጀመራችን በፊት የ5 ቢሊዮን ብር ኪሳራ ክምችት ነበረ። እሱን የጠራን የምንሄድበት ፕሮፊት ማስመዝገብ ይችላል። በዘንድሮ አመት ከ1.4-1.8 ቢሊዮን ብር በላይ ፕሮፊት አስመዝግበናል። ሪፖርተራችን አባዲ ወይናይ እንደዘገበው በአመቱ የኮርፖሬሽኑ ያፈጻጸም ውጤት ከ90% በላይ መሆኑን እንጂነር ዮናስ ተናግረዋል። አቅሙን ወደ ሰላም በንቀፍ ለማሳደግ እየሰራ ስለመሆኑም ተገልጿል። ፕሮጀክት አፈጻጸማችን አጠቃላይ አምና ከነበረው ከ85% አሁን 90% ነው፣ አቨሬጅ ማለት ነው። በዚህ አመት ከጅቡቲ ውጭ 4 ብራንቾችን የከፈትንበትና ከዚህ አመት በኋላ ደግሞ 17 ጀምሮ ዘ ካሚንግ 5 ኢየርስ ደግሞ ሌሎች 5 ሀገራት የመረጥናቸው ሀገራት አሉ። እነዛ መንገባበት ወደ ውጪ እንወጣለን ብለን ስንል አንዱ የሃርድ ከረንሲ ለፍላጎት ለኛ ፍላጎት የምናገኝበት እንደዚሁም ለሀገር ደግሞ እንደዚሁ ሌላ ተጨማሪ የሃርድ ከረንሲ ገቢ የሚገኝበት ለማድረግ ታስቦ እየተሰራ ያለ ነው። የተለያዩ ጨረታዎችን እየተሳተፍነን ያለ ነው። የኢትዮጵያ መድን ድርጅት በ2016 በጀት ዓመት 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን አስታወቀ። ድርጅቱ 1.6 ቢሊዮን ብር ከታክስ በፊት ትርፍ ስለማግኘቱም ተናግሯል። የኢትዮጵያ መድን ድርጅት የ2016 በጀት አፈጻጸምና የ2017 እቅድን በተመለከተም 37ኛውን ዓመታዊ የሥራ አመራር ጉባኤውን አካሂዷል። ወይንሸት ደጀኔ። የኢትዮጵያ መድን ድርጅት በ2016 በጀት ዓመት 178,000 ውሎች ሽያጭና አዲስ አበባ ማከናወን የሰጠውን የዋስትና ሽፋን 6.4 ትሪሊዮን ብር ደርሷል። ድርጅቱ የ2016 በጀት አፈጻጸምና የ2017 እቅድ ዓመታዊ የሥራ አመራር ጉባኤውን አካሂዷል። የኢትዮጵያ መድን ድርጅት ለቀጣይ በጀት ዓመት የተገኙ ስኬቶችንና የተለዩ ክፍተቶችን በመለየት የተሻለ ሥራ በመስራት ለመንግሥት የልማት እቅዶች መሳካት የበኩሉን እንደሚወጣ የድርጅቱ ሥራ አመራር ቦርድ ምክትል ሰብሳቢ ዶክተር ለማ ጉዲሳ አስታውቀዋል። እንደምታወቀው ሀገራችን ኢትዮጵያ በአፍሪካ ግዙፍ እና ፈጣን ኢኮኖሚ እየገነባች በምትገኝበት በአሁኑ ወቅት ይህንን ፈጣን የኢኮኖሚ እድገት ለማስቀጠልና የሀገራችንን የእድገት ግስጋሴ ለማገዝ ሁላችንንም ጠንካራ ጥረት ይጠይቃል። ከኢትዮጵያ መድን ድርጅት ዋና ዋና እሴቶች አንዱ የሀገራችን የልማት አጋርነቱ ነው። ይህንን እሴት መሰረት በማድረግ ከተለያዩ ተቋማት አክሲዮኖችን በመግዛት ገቢውን በማጠናከር እንዲሁም ለትልልቅ ሀገራዊ ፕሮጀክቶች የመድን ሽፋን በመስጠት ሀገራዊ ግዴታውን በመወጣት ላይ ይገኛል። የኢትዮጵያ መድን ድርጅት በበጀት ዓመቱ ለቀረቡ ለሰው ሕይወት ለሰው ንብረትና ከህጋዊ ኃላፊነት ጋር በተያያዘ ለድርጅቱ ለቀረቡ ጥያቄዎች 2.8 ቢሊዮን ብር የካሳ ክፍያ ፈጽሟል። በዓመቱ 8.2 ቢሊዮን ብር ከውል መሸጥና ሽፋን መስጠት ከሚሰበሰብ ገቢ ወይንም አረቦን መሰብሰቡንም ነው የተገለጸው። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሚሳ እንደገለጹትም ይህ መጠን ከአምናው ተመሳሳይ ወቅት ጋር ሲነጻጸር 4.3% እድገት አሳይቷል ብለዋል። በአመቱ የነበረው የካሳ መጠን በከፍተኛ ሁኔታ ያደገበት ሁኔታ አለ። በተለይ ከተሽከርካሪ ዋስትና ጋር ተያይዞ ከፍተኛ የሆነ የካሳ ክፍያን የፈጸም ነው። የመለዋወጫ እድገት፣ በደረሱ አደጋዎች መብዛት፣ በሰዎች ላይ እየደረሱ ባሉ አደጋዎች ምክንያት ብዙ የካሳ የከፈልንበት ሁኔታ ነው ያለው። በአጠቃላይ ግን ያስመዘገብነው ትርፍ ከእቅዳችንም ከአምናም በላይ ነው። በውል ስራ ውጤት የሚያገኘ ነው። ከአምናውም ከእንትኑ በላይ ነው። የሰበሰብነው የአረቡን መጠን በጣም ከፍተኛ ነው። ከዚህ አንጻር ስናየው አጠቃላይ ስራችን በጣም ስኬታማ ነበር ማለት እንችላለን። የ2016 በጀት ዓመት ለድርጅቱ ስኬታማ ነበር ያሉት ዋና ስራ አስፈጻሚው ድርጅቱ ከትርፍ ባለፈ የማህበራዊ ኃላፊነቱን በመወጣት ከ55 ሚሊዮን ብር በላይ ወጪ በማድረግ ለተለያዩ ዜጎች ድጋፍ ማድረጉንም ገልጸዋል። ድርጅቱ በ2016 በጀት ዓመት አነስተኛ ገቢ ላላቸው አካላትና ገበሬዎች የሚሰጠውን የኢንሹራንስ ሽፋን ከፍ ማድረግ መቻሉንም በመድረኩ ተጠቁሟል። የውጭ ዜና። ታይፉን ሻንሻን የተሰኘ አውሎ ንፋስ በጃፓን ባስከተለው ከባድ ዝናብ ሳቢያ በርካታ አካባቢዎች በውሃ መጥለቅለቃቸው ተገለጸ። አውሎ ንፋሱ ባስከተለው ከባድ ዝናብ ምክንያት የጉዞ አገልግሎት የተቋረጠ ሲሆን ዋና ዋና ፋብሪካዎችም